ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንደምን አላችሁ? ለእናንተ ሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን። ከመረጃዎቻችን መካከል አበይት ነጥቦች እናስቀድም። የንጹሃን ሶማሌዎች ደም እየፈሰሰ ነው፣ የኛ ጊዜም ይመጣል ሲል ኦብነግ ማስጠንቀቂያ ሰጠ። የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በዚህ ማስጠንቀቂያው ይቅርታ ወደኛ ቢመጣ እንኳን በህዝባችን ላይ ጉዳት ያደረሱትን አካላት ፈጽሞ አንረሳም ብሏል። መረጃውን እናስደምጣችኋለን። በኦሮሚያ የንጹሃን ግድያና ገታ ሆነም ቀጥሏል። በወለንጭቲ ገብርኤል ቤተክርስቲያን በር ላይ መኪናውን አቆሞ ሲሳለም የነበረ ግለሰብ ላይ ተፈጸመውን አሰቃቂ ግድያና የጓደኞቹን ገታ በተመለከተ መረጃ ይዘናል። ኢትዮጵያ በኤደን ባህረ ሰላጤ ላይ ለታገኝ ባሰበችው የባህር በር ምትክ ለሶማሊላንድ ለተሰጠ ያሰበችውን የሀገር ወቀና ለመተው እያሰበች ነው ተብሏል። ዓለም አቀፍ ሚዲያዎች ይህን በተመለከተ የዘገቡትን አካተናል። መሬታችን በመንግስት እየተወሰደብን ያሉ ነዋሪዎች ቅሬታ አቀርበዋል። በአካባቢው ሚዲሻና ፖሊሶች መሬታችን እየተወሰደ ለወጣቶች እየተሰጠን ያሉት እነዚህ ነዋሪዎች ከዚህ ቀደም መሬት የተሰጣቸው ሌሎች ወጣቶች አርሶ አደሮቹን አስፈራርተው ስላፈናቀሏቸው እኛም ፈርተናል ብለዋል። ይህ ቅሬታ የተሰማው ከየት አካባቢ ነው የሚለውንና ዝርዝር ጉዳዩን እንመለከታለን። ፐርፐስ ብላክ ኢትዮጵያ የቢጂአይ ኢትዮጵያ ንብረትና የባንክ አካውንትን በፍርድ ቤት እንዳሳገደ ተነግሯል። የሁለቱ አካላቱ ዝግብ አሁንም እንደቀጠለ ነው። ዝርዝር አለን። ውድ ቤተሰቦቻችን ከነዚህ መረጃዎቻችን በተጨማሪ በደቡብ ጎንደር ጀት ከሄደ ስላለው ውጊያ፣ በሀዲያ ዞን ኮሌራ ቢከሰትም አመራሮች በሽታውን ለመደበቅ እየሞከሩ ነው መባሉ እንዲሁም ሌሎች በዝርዝር ያዝናቸው መረጃዎች ወደ እናንተ የምናደርስ ይሆናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ በአክብሮት ጋበዝን። ወደ መረጃዎቹ እንለፍ። መልካም ቆይታ ይሁንላችሁ። በአማራ ክልል የተለያዩ አካባቢዎች የሚደረጉ ውጊያዎች በአንዳንድ ቦታዎች አሁንም እንደቀጠሉ ነው። ሰሞኑን ጦርነቱ ጋብ ብሏል በተባለበት በደቡብ ጎንደርና በጎጃም አካባቢዎች አንዳንድ መረጃዎች እየተሰሙ ነው። በደቡብ ጎንደር እንዳቤት ወረዳ ከጠዋት ጀምሮ ውጊያ ነበር ተብሏል። በፋኖችና በመንግስት ወታደሮች መካከል በደቡብ ጎንደር እንዳቤት ወረዳ ከባድ የተኩስ ልውውጥ እንዳለ ተሰምቷል። በተለይም ሙቀጫ ማኑኤል፣ አጸደ ማርያም፣ ገደቦና መሰል ቀበሌዎች ላይ ነው ከባድ ውጊያ እየተካሄደ ይገኛል የተባለው። ፐርፐስ ብላክ ኢትዮጵያ የቢጂአይ ኢትዮጵያን ንብረትና የባንክ አካውንትን በፍርድ ቤት አሳገደ። ፐርፐስ ብላክ ኢትዮጵያ በትላንትናው ዕለት በከፍተኛ ፍርድ ቤት የፍታ ብሔር ምድብ ችሎት የቢጂአይ ኢትዮጵያ የማይንቀሳቀሱ ንብረቶችና የባንክ አካውንቶች እንዳይንቀሳቀሱና ገንዘብ እንዳይሰወርብኝ በሚል ባቀረበው የእግድ ጥያቄ መሰረት ፍርድ ቤቱ አቤቱታውን ተቀብሎ የባንክ አካውንትና የማይንቀሳቀሱ የቢጂአይ ኢትዮጵያ ንብረቶች እንዳይሸጡ እንዳይለወጡ እግድ መጣሉ ተዘግቧል። መዝገቡ ለችሎት ሊቀርብ ይችላል። አመልካች ፐርፐስ ብላክ ኢትዮጵያ በጠበቆቹ አማካኝነት የካቲት 27 ቀን 2016 ዓ.ም ተመረተ በተጻፈ የአቤቱታ የክስ ዝግጅት አጠናቆ የ1 ቢሊዮን 519 ሚሊዮን ብር ክስን እስከማቀርብ ድረስ ተጠሪ ቢጂአይ ኢትዮጵያ ጥሬ ገንዘብ እንዳይሰውርብኝ እንዲሁም የማይንቀሳቀስ ንብረቱ እንዳይሸጥብኝ አስቸኳይ እግድ ይሰጥልኝ በሚል በፍትሐብሔር ስነ ስርዓት ህግ ቁጥር 151 154 እና የፌደራል ጠቅላይ ፍርድ ቤት የሰበር ችሎት መዝገብ ቁጥር 191402 የሰጠውን ውሳኔ በሰረት በማድረግ አቤቱታ ስላቀረበ ነው ተብሏል። የአቤቱታው ይዘትም በአመልካችና በተጠሪ መካከል እንደ ፈረንጆቹ አቆጣጠር በየካቲት 15 2023 ወይም በኢትዮጵያውያን አቆጣጠር ሰኔ 8 ቀን 2015 ዓ.ም ተመረተ በተፈረመ የሽያጭ ውል የተጠሪን ዋና መስሪያ ቤትና ተጨማሪ ይዞታውን በአጠቃላይ ስፋቱ 29896.51 ካሬ ሜትር የሆነ ቦታ ላይ ያረፈ ንብረትን በ5 ቢሊዮን ብር ለመግዛት ተዋውሎ እንደነበረና ግዢው የተፈጸመው በሂደት በሚደረግ የክፍያ ስርዓት እንደመሆኑ አመልካች የመጀመሪያውን 20% ማለትም 1 ቢሊዮን 150 ሚሊዮን ብርን ከነተጨማሪ ሴት ታክስ መክፈሉን አመልካች በአቤቱታው ተክሷል። ተጠሪ በውሉ አንቀጽ 2 እና 3 እንደተመለከተው ሁለተኛ ዙር ክፍያ የሚከፈለው በቅድሚያ የካፒታል ትርፍ ታክስና ከዕዳና ገዳ ነጻ ስለመሆኑ ማስረጃ ሲያቀርብ በመሆኑ ይህንን እንዲፈጽም ቢጠየቅም ይህንን ለማድረግ ካለመፈለጉም ባሻገር ያለምንም በቂና አሳማኝ ምክንያት በመካከላችን ያለውን ውል በውላችን አንቀጽ 6 መሰረት በሰነዶች ማረጋገጫና መዝገባ አገልግሎት ቀርቦ ውሉን መፈረም ሲገባው ውሉን አቋርጫለሁ ክፍያውንም አልመለሰም ሲል የህዝብና የደሃ ማህበረሰብን ገንዘብ ከህግና ከስርዓት ውጪ የማይገባ ጥቅም ለማግኘት ውሉን አቋርጧል።
ገንዘቡን ማልመለስም ብሏል ሲል በደብዳቤ አሳውቋል ይላል ክሱም። ከዚህም በተጨማሪ መሬቱን ለሶስተኛ ወገን ሸጣለው ሲል እንቅስቃሴ ስለጀመረ ፐርፐስ ብላክ ኢትዮጵያ ለከፍተኛው ፍርድ ቤት የፍትሐብሔር ምድብ ችሎት አቤቱታ አቅርቤያለሁ ሲል አስተውቋል። በመሆኑም ተጠሪ የውል ግዴታውን አሟልቶ ባለመፈጸሙ የተነሳ አመልካች ወይም ፐርፐስ ብላክ ኢትዮጵያ የመጀመሪያ ደረጃ 20% ክፍያን ከፈጸመበት ጊዜ ጀምሮ ይህንን አቤቱታ አስካቀረበበት የካቲት 27 2016 ዓ.ም ድረስ ቢጂ ኢትዮጵያ ገንዘባችንን ሲጠቀምበት ነበር። ስለሆነም ህጋዊ ወለድ 9% ታስቦ የ69 ሚሊዮን ለልጅ ልጅ ወጪ የሚከፈል ክፍያ ብር እንዲሁም 250 ሚሊዮን ብር ለዳኝነት የሚከፈል 50 ሚሊዮን ብር በድምሩ 1 ቢሊዮን 559 ሚሊዮን ብር የሚደርስ ክርክር ስላለን ተጠሪ ወደፊት ፍርድ እንዳይፈጸምበት ንብረት የማሸሽና የማሰወር ስራ ሊሰራ ስለሚችል ከፍተኛ ተጠርጣሪም ስላለን ይህ ከሆነ የማይተካ ኪሳራ ነው ውድቀትም ያደርስብኛልና ጊዜው ሲጄ ከሰስ ከመሰረት ድረስ ባስቸኳይ የእግር ተዛዝ ይሰጥልኝ ሲል ነው ፐርፐስ ብላክ ኢትዮጵያ አቤቱታውን ለከፍተኛው ፍርድ ቤት የፍትሐብሔር ምድብ ችሎት ያቀረበው። ፍርድ ቤቱም ይህንን አቤቱታ ካጤነ በኋላ አንደኛ ተጠሪ ለኢትዮጵያ ብሔራዊ ባንክ ስር የሚተዳደሩ ሁሉም ባንኮች ውስጥ ባለው የባንክ ሂሳብ አመልካች የተከሰው የገንዘብ መጠን፣ ሁለተኛ በአዲስ አበባ ከተማ አስተዳደር ልደታ ክፍለ ከተማ ወረዳ 8 የቤት ቁጥር 017 የሆኑ ይዞታዎች በአጠቃላይ ስፋቱ 29896.51 ካሬ ሜትር የሆነው ይዞታ ሳይሸጥ ሳይለወጥ ወይም በማንኛውም ሁኔታ ለሶስተኛው ወገን ሳይተላለፍ ታግዶ እንዲቆይ ሲል የእግር ትዕዛዝ መስጠቱ ተሰምቷል። በተለያዩ የኦሮሚያ ክልል አካባቢዎች የሚፈጸሙ ድንገተኛ ግድያዎች አሁንም እንደቀጠሉ ነው። ታጣቂዎች ፈጽሟቸው በሚባሉ በእነዚህ ግድያዎች በርካቶች ከቤታቸው እንደወጡ መቅረታቸው አይዘነጋም። እስካሁን በቁጥር ምን ያህል እንደሆኑ ባይታወቅም እጅግ ብዙ ሰዎችም ታግተው ቤተሰቦቻቸው ጋር እየተደወለ ገንዘብ እንደተጠየቀባቸው፣ አንዳንዶቹም ገንዘብ ከተከፈለ በኋላ እንደተገደሉ፣ አልፎ አልፎም እንደተለቀቁ አይዘነጋም። ትላንትና ደግሞ በወለንጭቲ ገብርኤል በር ላይ መኪናውን አቁሞ የነበረ ግለሰብ በታጣቂዎች ተገድሏል ተብሏል። ግለሰቡ በወለንጭቲ ገብርኤል በር ላይ መኪናውን አቁሞ ለገብርኤል ቤተክርስቲያን ገንዘብ አስገብቶና ተሳልሞ ሲመለስ ከጫካ ውስጥ ማነታቸው ያልታወቁ ሰዎች ሹፌሩንና አብሮን የነበሩትን ሰዎችን ገድለዋቸዋል የተባለው። ግማሹንም ይዘዋቸው እንደሄዱ ተሰምቷል። ሹፌሩን ደረቱ ላይ 3 ጊዜ በጥይት መተው ነው የገደሉት ተብሏል። በኦሮሚያ ክልል በተለያዩ ቦታዎች መንቀሳቀስ እጅግ በጣም አስጊ እንደሆነ በተደጋጋሚ ሲነገር ይደመጣል። አሁንም ይህ ተመሳሳይ አስጊ ጉዳይ ቀጥሏል የተባለው። የጸጥታ ኃይሎች ልብስ በመልበስ በግለሰቦች መኖሪያ ቤት ውስጥ በመግባት ስርቆት ሲፈጽሙ ከነበሩ ግለሰቦች መካከል አንደኛው መያዙ ተነግሯል። ይህ ክስተት የተፈጸመው በአዲስ አበባ በፊጋ ገብርኤል ኖሪል ስቴት ብሎክ ውስጥ መሆኑን ፖሊስ አስታውቋል። ትላንት የካቲት 28 ቀን 2016 ዓ.ም ምህረት የቤቱ ባለቤቶች ሀገር ሰላም ብለው በመኖሪያ ቤታቸው አፓርትመንት ተቀምጠው ባሉበት ሌቦቹም የማረሚያ ቤት ፖሊስና የፌደራል ፖሊስ መለዮን ለብሰው 3 ሆነው ወደ አንድ ግለሰብ ቤት ይገባሉ። ገብተውም ባለቤቶቹን በገመድ አስረው ስለት በማውጣት በቢላ በማስፈራራት የተለያዩ ስልኮችንና ገንዘቦችን ይቀበላሉ። ከዚያም ሊያመልጡ ይሞክራሉ። ነገር ግን በአፓርታማው ውስጥ ባሉ ተብረት ሰብርብርብ ሁለቱ ቢያመልጡም አንዱ እንደተያዘ ፖሊስ አስተውቋል። መሬታችን በመንግስት እየተወሰደብን ነው ሲሉ የምዕራብ ሸዋ ዞን ናኖ ወረዳ ነዋሪዎች ቅሬታ አቅርበዋል። በኦሮሚያ ክልል ምዕራብ ሸዋ ዞን ናኖ ወረዳ ልዩ ስሙ ናኑ ጉዲና ቀበሌ 01 መዳሉ አካባቢ የግለሰብ መሬቶች በአካባቢው ሚሊሻና ፖሊሶች እየተወሰደ ለወጣቶች እየተሰጠ ነው ሲሉ የአካባቢው ነዋሪዎች ቅሬታቸውን ነገሩኝ ሲል አዲስ ማለዳ ዘግቧል። ነዋሪዎቹ እንደሚሉት ግብር የምንከፍልበትና ህጋዊ ካርታ ያለውን ንብረታችንን ከሁለት ሄክታር መሬት በላይ መያዝ አትችሉም በማለት የተቀረውን ሰብስበው ላመጧቸው ወጣቶች እየሰጡ መሆኑን ጠቁመዋል። ቅሬታቸውን የገለጹ በምዕራብ ሸዋ ዞን የመዳሉ አካባቢ ነዋሪዎች እንደገለጹት የጸጥታ አካላቱም 5ም ሆነ 10 ሄክታር መሬት ያለው ግለሰብ ከሁለት ሄክታር በላይ መያዝ አይችልም በማለት የሚያስተዳድሩት የቤተሰብ ብዛትና የኢኮኖሚ አቅም እንኳን ሳይታይ ወጣቶችን ለመጥቀም በሚል መሬታችን እየተወሰደብን ነው ብለዋል። ከአካባቢው ፖሊስ ልዩ ኃይልና ከወረዳ አስተዳደር ነው የመጣነው በማለት ከተለያዩ አካባቢዎች መልምለው ያመጧቸውን ወጣቶችን በማስከተል ከሰበሰቡም በኋላ
ወጣቱን ለማስተማራት በማለት መሬቱ መከፋፈል አለበት ብለው መንጠቅ ጀመሩ ሲሉም ያከባቢው ነዋሪ ሆኖ ግለሰብ በመረጃ ተናግሯል። ነዋሪዎቹም ከመዕራብ ሸዋ ዞን ስለ ጉዳዩ ሲጠየቁ ከዞኑ ያገኙት ምላሽ በአከባቢው ጥግ ቦታዎች የማይታረሱና ህገወጥ የሆኑ መሬቶች አሉ፣ እነሱን እንዲወስዱ ኔታዘዙት የሚል እንደሆነ የሚገልጹት ቅሬታ አቅራቢዎቹም ነገር ግን በተቃራኒው ያርሱ አደሩንና ህጋዊውን መሬት ያከፋፈሉ ስለመሆኑ ምንም መውቀና እንደሌላቸው ዞኑ ገልጾልናል ብለዋል። ናኖ ወረዳ ውስጥ ከሚገኙ በርካታ ቀበሌዎች መካከል 30 የሚሆኑ ቀበሌዎች ኦነክሸኔ በተባለው ወይም በኦሮሞ ነጻነት ሰራዊት አባላት ቁጥጥር ስር የሚገኙ ስለመሆናቸውም ነዋሪዎቹ ተቆሟል። አንጻራዊ ሰላም ያለባቸው ወደ 5 የሚሆኑ ቀበሌዎች ሲሆኑ አንዱ በሆነው መዳሉ ቀበሌ 01 ውስጥ መሬታቸው ተወሰደ አንድ ግለሰብ እንደገለጹት በሌሎቹ ቀበሌዎች በተመሳሳይ መሬታቸው መከፋፈል አለበት በማለት ከወሰዱ በኋላ መሬቱ የሚሰጣቸው ግለሰቦች ቆይተው ነዋሪዎቹን በማጥቃት እንዳፈናቀሏቸው ተናግረዋል። የነሱ ስጋትም ይሄ እንደሆነና ለማፈናቀል ሆን ተብሎ የሚደረግ ስለመሆኑ ጥርጣሬ እንዳላቸው ገልጿል። እንደ ነዋሪዎቹ ገለጻ የአካባቢው ሚሊሻዎች ከባድ መሳሪያ በመታጠቅ አጅቦ ያመጣቸው ወጣቶች ደግሞ ስለተና መሰል መሳሪያዎችን በመያዝ ማህበረሰቡን ያስፈራሩና ባስ ሲልም መሬቱን ያቃጠሉ በግድ መሬቶቹን እየወሰዱ ስለመሆኑ ለተዘገበው በተመሳሳይ መሬት በኮንትራክት ኪራይ በመውሰድ ያረሱ የሚተዳደሩ የአካባቢው አርሶ አደሮችም መሬት እንደተወሰደባቸው ተናግረዋል። በእናኑ ጉዲና መዳሉ ከ295 እስከ 300 የሚደርሱ አባወራዎች ያሉ ሲሆን በህጋዊ መንገድ ከመንግስቱ ቀና አግኝተው ከ1987 ዓ.ም ተመረጥ ጀምሮ በቦታው እንደሚኖሩ ነዋሪዎች ይገልጻሉ። ያላግባብ ግፍ እየተሰራብን በመሆኑ ፍትህ እንዲሰጠንና ለማፈናቀል የሚደረገው ተግባር እንዲቆም ሲሉም ጥሪ አቀርበዋል። የቅሬታ አቅራቢዎቹን ሐሳብ በተመለከተ ከነዋሪዎቹ ጋር ከዞኑ አስተዳደር ተወክሎ መጥቶ ሲነጋገር እንደቆየ የተገለጸው አመራርን ለማነጋገር የተደረገው ጥረት ስለ ጉዳዩ ምንም አይነት ምላሽ ለመስጠት ፈቃደኛ ባለመሆናቸው ምክንያት ሳይሳካ ቀርቷል ይላል አዲስ ማለዳ በዘገባው። የፊት መሸፈኛ ጭምብልን በመጠቀም ጭምር ህፃናን ያገቱ ተጠርጣሪዎች በቁጥጥር ስር ውለዋል ተባለ። በአማራ ክልል ኦሮሞ ብሔረሰብ ዞን ባቲ ከተማ አስተዳደር በአንድ ህፃን ላይ እገታ የፈጸሙ ሁለት ተጠርጣሪዎች በፖሊስ ቁጥጥር ስር መዋላቸው ተነግሯል። አጋቾቹም በከተማው ቀበሌ 03 ሁሉቆ በሚባል አካባቢ ለአምስት ቀናት ህፃኑን ካገቱ በኋላ ፖሊስ ከህብረተሰቡ ጋር ባደረገው ክትትል መያዛቸውን መረጃ ያመለክታል። እነዚህ ተጠርጣሪዎች ጭምብል በማዘጋጀት ጭምር ህፃኑን አግተው በማስፈራራት ከቤተሰብ ገንዘብ ለመቀበል ሞክረዋል የተባለው ቤት አከራዮች የተከራዩን ማንነት ማወቅ እንደሚጠበቅባቸው ያሳሰበው የባቲ ከተማ ፖሊስ በቀጣይ ሙሉ የምርመራ ውጤቱን አሳውቃሉ ብሏል። በሀዲያ ዞን ኮሌራ ተከስቷል ተብሏል። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን የኮሌራ በሽታ ተከስቷል ተብሏል። በዞኑ በሚገኘው የሾኔ መጀመሪያ ደረጃ ሆስፒታል ታካሚዎች መኖራቸውንም ስማቸው እንዳይጠቀስ የፈለጉም የሆስፒታሉ ሰራተኞች ተናግረዋል የተባለው ከዚህ በፊት ወደ ሆስፒታሉ የመጡ ሁለት ሰዎች ናሙናቸው ተወስዶ በተሰራ ምርመራ በሽታው እንዳለባቸው መረጋገጡና አሁን ላይ አምስት ታካሚዎች በሆስፒታሉ መኖራቸውን ማንስተዋል። ታካሚዎቹ ከአንድ አካባቢ የመጡ ናቸው ያሉት ባለሙያው በአካባቢው የውሃ ጥረት መኖሩ ለህመሙ መነሻ ምክንያት መሆኑን አስረድተዋል። በሆስፒታሉ ድንኳኖችን በመትከል ለማከም ጥረት እየተደረገ መሆኑን ያነሱት ባለሙያው ከኩፈኝ ወረርሽኙ ያላገገመው ሆስፒታል አሁንም በስራ መጨናነቁን ገልጿል። በዞኑ ከዚህ ቀደም የኩፈኝ ወረርሽኝ ተከስቶ የሰዎችን ህይወት መንጠቁ የሚታወስ ሲሆን አሁን ላይ ግን በከፍተኛ ደረጃ መቀነሱም ተነግሯል። የዞኑ የጤና ቢሮ ኃላፊዎች ከዚህ በፊት ኩፍኙን ለመደበቅ እንደሞከሩት ኮሌራውንም ለመሸሸግ እየሞከሩ ነው ይላሉኝ ባለሙያ። ናሙና ተወስዶ ውጤት ከመጣ በኋላ መደረግ ያለበት ህክምና አገልግሎቱን ማፋጠን ነበር ሲሉ ማከለዋል። ይሁን እንጂ እስካሁን ምንም የተደረገ ድጋፍ እንደሌለና እንግስቃሴም እንደማይታይ በመግለጽ ለሰራተኛውም ደሞዝም ሆነ ምንም አይነት ክፍያ አልተከፈለውም ብለዋል። የሾኔ መጀመሪያ ደረጃ ሆስፒታል ሰራተኞች ወረሽኞች ሲከሰቱ የሚከፈል የትርፍ ሰዓት ክፍያን ጨምሮ ደሞዝ እንዳልተከፈላቸው ያሰሙት ቅሬታ ከዚህ ቀደም ተዘግቦ ነበር። መረጃው የኢትዮ ኤፍኤም ነው። ኢትዮጵያ በኤደን ባህረ ሰላጤ ላይ ለታገኘ ባሰበችው የባህር በር ምትክ ለሶማሊላንድ ለተሰጠ ያሰበችውን የሀገር ወቅና ለመተው ያሰበች እንደሆነ ዓለም አቀፍ ሚዲያዎች እየዘገቡ ነው። ጋዜጠኛ ኤልያስ መሰረት ደግሞ ከሰሞኑ በተካፈልኩበት አንድ ዲፕሎማት አባላት መግለጫ ላይ ይህ ጉዳይ ተነስተው ነበር ብሏል።
አንድም ከዓለም አቀፍ አጋሮች ሀገራትና ተቋማት በተሰነዘረ አስተያየትና በተደረገ ጫና ሁለቱም አሁናዊ ዓለም አቀፋዊና ቀጠናዊ ክስተቶችን ከግምት ውስጥ በማስገባት ለሶማሊላንድ ወቀና መስጠት የሚለው ሐሳብ እንደማያስገድ በኢትዮጵያ መንግስት በኩል ግንዛቤ እንደተወሰደ እናውቃለን የሚል አስተያየት በዚሁም የዲፕሎማቲክ አባላት መግለጫ ላይ ተሰጥቷል ብሏል ጋዜጠኛው ኤልያስ መሰረት አክሉም በኢትዮጵያ በኩል ደግሞ የመግባቢያ ስምምነቱ ተግባራዊ ቢሆን የሁቲ አማጽያንን ጨምሮ በአካባቢው ያሉ የጸጥታ ችግሮችን ለመቅረፍ መፍትሄ እንደሆነ ተደጋግሞ የተነሳ እንደነበረ ይህም ከዩናይትድ ኪንግደም አቋም ጋር ቢመሳሰልም ዩናይትድ ኪንግደም ሐሳቧን ወደ መሬት ለማስረገጥ እንዳልቻለች ይጠቅሳሉ ብሏል። በሶማሊላንድ በኩል በዚህ ዙሪያ እስካሁን የተሰጠ አስተያየት የለም። ከዚህ ቀደም ግን ዕውቅና ከሌለ ስምምነቱ የለም ብለው ደጋግመው ተደምጦ ነበር። የኦጋዴን ብሔራዊ ነጻነት ግንባር የንጹሃን ሶማሌዎች ደም እየፈሰሰ ነው የኛ ጊዜም ይመጣል አለ። የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በኦጋዴን መሬት የንጹሃን ሶማሌዎች ደም እየፈሰሰ ነው በማለት አጭር ማሳሰቢያ አውጥቷል። ኦብነግ ትላንት ምሽት በኤክስ ገጹ እንዳስታወቀው በኦጋዴን በሚፈሰው የሶማሌዎች ደም የሚደሰቱ አካላት ይኖራሉ ብሎ የኛ ጊዜም እንደሚመጣ ያስታውሱ ሲል ማነታቸውን ያልተከሳቸውን አካላት አስጠንቅቋል። ይቅርታ ወደኛ ቢመጣ እንኳን በሀገር ውስጥም ሆነ በዓለም አቀፍ ደረጃ በህዝባችን ላይ ጉዳት ያደረሱትን ፈጽሞ አንረሳውም ሲልም የኦጋዴን ብሔራዊ ነጻነት ግንባር ገልጿል። ኦብነግ በወታደራዊ ክንፉ ከኢትዮጵያ መንግስት ጋር ለ24 ዓመታት ገደማ በትጥቅ ውጊያ ሲፋለም ከቆየ በኋላ በጥቅምት ወር 2011 ግንባሩ ከኢትዮጵያ መንግስት ጋር የሰላም ስምምነት በመፈራረም ውጊያ አቁሟል። በቅርቡ ከሀገራዊ ምክክር ኮሚሽን ኃላፊዎች ጋር የመከረው ኦብነግ ከሰሞኑን በሶማሌ ክልል እየተካሄደ ያለው የእቃና የእንስሳት ወረራ በሲቪል ሰዎችና ተሽከርካሪዎች ላይ እየደረሰ ያለው ጥቃትን በጽኑ አውግዛለሁ በማለት አስታውቆ ነበር። ድርጊቶቹ ኢኮኖሚያዊ መረጋጋትን በእጅጉ የሚጎዱና ሰብአዊና ህጋዊ መብቶችን የሚጥሱ በመሆናቸው በማህበረሰቡ ላይ ከፍተኛ ኪሳራና ጭንቀትን አስከትለዋል ያለው ኦብነግ የፌደራል መንግስት ባለስልጣናት የህግ የበላይነትን እንዲያከብሩና የሶማሌ ክልል ህዝቦችን ፍትሃዊ የህግ አያያዝና ጥበቃን እንዲያረጋግጡም ጥሪ አቅርቦ ነበርም።